ላይ 10 ደቂቃ መረጃው ጨዋታ 8 ደቂቃ ምን ያሳየነው ምን ያሳየነው ማይክል ኦሊቨር ከሚጨምሩት ጋር የነዚህን ጫናዎች እንግዲህ ማንቸስተር ዩናይትድ እስካሁን ሁለት ለባዶ እየመራ ነው ሁለት ጎል ጥሩ ኳሳውን ፕሬስታሪክ የሁለት ጎል አድቫንቴጅ አለው የሁለት ጎል አድቫንቴጅ እና ያን ጎል አድቫንቴጅ በተጫዋቾች ስነ ልቦና ላይ የራሱ የሆነ የተለየ ነገር አለው እና ክርስቲያኖ ሮናልዶ ሊገባ ተዘጋጅቷል ደስተኞች እንደማይሆኑ ይታወቃል 2011 ላይ እናስታውሳለን ካርሎስ ቴቬስ ተቀይሮ ያልገባ ማለት ነው አጋጣሚ እናስታውሳለን ሞሳላ አሁንም ትሬታሻማ ጥሩ ኳስ አውጣ ክርስቲያን ኤሪክሰን አውጣ ቻና ዩናይትድ ላይ ከዚህ ደቂቃ በኋላ ምናልባት ተቀቂለ ታራል ፓራሲያ ማላሲያ ኳስ አውጣ ትሬንት አሌክሳንደር አሮንድ ረሰ ትሬንት ረሰ ጆ ጎሜዝ ለሞሳላ ገባ ታራል ማላሲያ አውጣ ሪከቨሪ አደረገ አምልጦት ነበር ሳላ ግን ጥሩ ነው ሪከቨሪ ያደረገው ጌማዘን መታግኝቷል ሊቨርፑል አሁን ተደጋጋሚ ጫና ፈጥሯል ፍጥነት ጨምሯል አሁን ደግሞ የርገን ክሎፕ ያላቸውን ጥይት እየተኮሱ ነው አሁን ሲሚካስ ኮሳስኪ ሚካስ ተቀይሮ ሊገባ ነው ነገር ግን ሮበርሰን የመጀመሪያ ማዘመቱን ያሸመነው ሮበርሰን አሸማ ደብቴ ያወጣው ሞሳላ መልሶ ትሬንት ከረጅም ፍሬ አልባ ኳስ መጥቶ መረጋጋት አሁን የበለጠ ለማንቸስተር ዩናይትድ ጊዜ ሰጥ አሁን ከዚህ ጫና ትንሽ የሚያገግሙበት ጊዜ ወሰደ ሶስት ተጫዋቾችን ቀይሮ ሊያስገቡ ነው አሮ ዋንቢሳካ ዶኒ ቫንደቢክና CR7 ክርስቲያኖ ሮናልዶ ቀይሮ ሊገቡ ሮበርሰን ወጣ ኮስታ ሲሚካስ ገባ ይህ ሶስት ነጥብ ለማንቸስተር ዩናይትድ በጣም እርግጥ ለሁለቱም ቡድኖች ትርጉም እጅግ በጣም ከፍ ያለ ነው ለማንቸስተር ዩናይትድ ደግሞ ከተነሳ በሊቨርፑል ጨዋታ መነሳት ጥቅሙ እጅግ በጣም ከፍተኛ ነው ብዬ አምናለሁኝ እና የበለጠ መከላከላቸውን እያጠናከሩ ነው ዋንቢሳካ ክርስቲያኖ ሮናልዶ ተቀይሮ ሊገባ ነው ማርከስ ራሽፎርድ ወጣ ዲያጎ ዳሎቶ አሮ ዋንቢሳካ ወደ ሜዳ ገብቷል አሮ ዋንቢሳካ ገባ ጆኒ ቫንደቢክ ወደ ሜዳ ገብቷል አሁን ጆኒ ቫንደቢክ ጆኒ ቫንደቢክ ክርስቲያን ኤሪክሰንን ቀይሮ ነው የሚገባው ክርስቲያን ኤሪክሰንን ዳሎ ራሽፎርድና ኤሪክሰን ወጡ ሮናልዶ ቤሳካና ቫንደቢክ ወደ ሜዳ ገብተዋል ማርከስ ራሽፎርድ ሱለ የመራ አይመስልም ፍቅ ለሚመለከት ምናልባት በተቆጠረባቸው ጎል የተበሳጨ ይመስላል እንጂ ሜዳ ላይ 86 ደቂቃ ቆይቷል ስለ ላይ ቀረው ጥቂት ነው ሉዊስ ዲያስ ኳሱ ላይ አልደረሰም የመልሱ ወራ ለቀያይ ሰጣናቹ ለዩናይትድ ለማንቸስተር ዩናይትድ ሆኗል ክርስቲያኖ ሮናልዶ ጥፋት አጠፋ ለአሮን ዋንቢሳካ የሰጠበት መንገድ ትክክል አልነበረም የመልሱ ወራ ለዘ ሬድስ ዘ ኮፕስ ሆኗል ቨርጅል ቫንዳይክ ለጎሜዝ ኳሱን ማል ሜዳ ላይ ጎሜዝ ኳሱን መለሰ ለቨርጅል ቫንዳይክ ቨርጅል ቫንዳይክ መስመር ላይ ኳሱን ለኮስታ ሲሚካስ ግሪካዊ መስመር ተጫዋች ሲሚካስ ኳሱን መልሶ አሁንም ለጆሴፍ ጎሜዝ ጆ ጎሜዝ አረጋጋ ኳሱ መልሶ ለቨርጅል ቫንዳይክ ቨርጅል ቫንዳይክ ለሮበርት ሮበርቶ ፌርሚኖ ቦቢ ኳሱን ለኤሊዮ ሃርቪ ኤሊየት ኳሱን ይዘዋል ኤሊየት መለሰ ለትሬንት አሌክሳንደር አርኖልድ ኤሊየት ኳሱን ይዘዋል ሃርቪ ኤሊየት በዚህ ሳምንት ነው የአምስት ዓመት ኮንትራት በሊቨርፑል ቤት የፈረመው ፋቢኒዮ ጥሩ ኮንትራት ነው ወጣት ነው የበለጠ ገና እየጎለበተ የሚመጣ አቅም ያለው ተጫዋች ነው እና ለሊቨርፑል ረጅም ዓመት ማገልገል የሚያስችል አቅም ያለው ተጫዋች ነው ሊቨርፑል ኮንትራቱን ያራዘ ቨርጅል ቫንዳይክ ነው ኳሱ በረዥ መታው መጠቀቅ አለባቸው መጨረሻው ኳስ መላስ ያለካም ሮበርቶ ፌርሚኒዮ ነው የነካው
ማርቶ ፌርሚኖ ቦሜ ነካ አይ ማዘም አይደለም የመልስ ምት ነው አልቢያ ሞሳላ አይኑ ላይ ሆነ ምቾት ያልተሰማው ይመስላል አው ቀደም ሲል ከታይለር ማራሽ አው ከታይለር ማራሽ ያገት ገጭም ተከታተለ አይኑ ሲነካካ ነበር ከአይኑ ስር ያለው ቦታ ሲነካካ ነበር ተርብም ራፋኤል ቫራን እግሩን ይዞር ቆላውን ከምናም ይደረግለት ይመስላል ከምናም ይደረግለት ይመስላል አው ከምናስ ይደረግለት ያድማጦቻችን አስተያየት ነው የተለያዩ አስተያየቶች እየደረሱ ነው በተለይ ካንዶ አጎል ከሞሳላ ጎል በኋላ ያለችው ከሞሳላ ጎል በኋላ ሞራሉ ተነሳ የኔ ሊቨርፑል አቻ ይወጣሉ ብዬ ተስፋ አደርጋለሁ የሊቨርፑል ደጋፊዎች አሁን ብዙ አስተያየቶች እያደረሱ ነው ሊቨርፑል አሁንም ትልቅ አሰልጣኝ እንዳለው እምነት አለኝ ነገር ግን ያለፈው አመትና የመጨረሻው ጨዋታ የሻምፒዮንስ ሊግ ፋይናል ላይ ማጥቃቱ እጅግ ተቀዛቅዞ ታይቶ ነበር ማኒ መውጣቱን ጨምሮ ዘንድሮ ተቀዛቅዞ የመጣ ይመስለኛል አሁንም ክለቡ ቡድኑን እንደሚያሻሽሉት እርግጠኛ ነኝ ወደ ታች ጨዋታ ስተራቀቅ ማስተያየቶቹን መልሰን ወደናንተ እናደርሳለን ማይክል ኦሊቨር በተደጋጋሚ ሰዓታቸውን እየተመለከቱ ነው ስንት ደቂቃ ሊጨምሩ አስበው ነው ብዙ ቂያሪዎች አሉ እስራኤል ጉዳት እንኳን ጨዋታውን ሲያቆሙ አላየን ቂያሪዎች ግን በርካታ ቂያሪዎች ተመልክተናል በዚህ ጨዋታ አዎ ክርስቲያኖ ሮናልዶ ሮናልዶ ክርስቲያኖ ሮናልዶ አየር ላይ መጣው ኳስ በቮሊ ሞክሮ ነበር 5 ደቂቃ ጨምረዋል በቮሊ ሞክሮ ነበር ወጣ አሁን ክርስቲያኖ ሮናልዶ ላለ ትልቅ ተጫዋች ግን ሚሊሻ አራት ደቂቃ ሲቀር ቀይሮ ማስገባት ትንሽ እስራኤል ታክቲካዊ ጉዳይ እንግዲህ አሰልጣኙ የሚከተሉት ነው የጨዋታ መንገድ የበለጠ በዚህ ጨዋታ ቡድኑ መመለስ አለበት አሁን ስለ ግለሰብ የሚጨነቅበት ጊዜ ላይ አይደለም ማንቸስተር ዩናይትድ እንደ ቡድን ቶሎ መመለስ ቶሎ ማሸነፍ መጀመር አለበት እና ከዛ ጋር በተያያዘ ይመስለኛል ብሩኖ ፈርናንዴዝ ድሮ ኳስ ለአንቶኒ ማርሲያል አንቶኒ ማርሲያል ገባ አንቶኒ ማርሲያል መልሶ ነበር ነገር ግን ማንም አልደረሰም አሊሰን ቤከር አስጥሮት ነበር አሊሰን ቤከርን ጥሎት ነበር ያለፈው ቢጫ ካርድ ምን ጥያቄ ነው ታይለር ማላሲያ ቢጫ ካርድ ታይለር ማላሲያ በጣም ድንቅ ውሳኔ ነው የወሰነው እስራኤል በቁጥር እየተቀነሱ መጣ ፕሬሲንጉ ጤታማ አልነበረም እና የተውት ክፍተት ለችግር ሊዳርጋቸው ይችላል ብሩኖ አጣው ፍሬድ ተቀንሷል በቁጥር አንሰዋል እሱም ሜዳውን ለቆ ወጥቷል ማለሲያም ስለዚህ ይሄን ውሳኔ መወሰን ወጣት ቢሆንም በደንብ ብልህ እንደሆነ የሚያሳይ ነው አሁን መከላከሉ ተመልከት ተደራጀ አዎ ፋቢኒዮ ላይ ጥፋት ክርስቲያኖ ሮናልዶ ነው ቀደም ብሎ ጥፋት እየሰራ የመጣው ብሩኖ ሚጉል ቦርገስ ፈርናንዴዝ ጥፋት ተሰርቶብኛል እያለ ነበር ነገር ግን መስመር ላይ ዝሚካስ ዝሚካስ ኳሱን መለሰ ጆ ጎሜዝ ማርቢሎን አቋርጦ አለፈ ጆ ጎሜዝ አሮዋን ቤሳካ ኳሱን አወጣ ቤሳካ በረዥሙ ኳሱን አወጣ እቺ ቀሪ 3 ደቂቃ ከ30 ሰከንድ ምን ታሳየን ይሆን ፋቢኒዮ ላይ ጥፋት ጆኒ ቫንደቤክ ጥፋት ሰራ ፋቢኒዮ ላይ ፋቢያ ሄንድሪኬ ታቫሬዝ ፋቢኒዮ ተቀይሮ ከገባ በኋላ በተወሰነ መንገድ በሊቨርፑል ቤት መረጋጋት ላይ ተመለከተን ይመስላል የጨዋታው የማንቸስተር ዩናይትድ የጨዋታ ቀን የበለጠ መከላከል ላይ ትኩረት አድርጓል ስለዚህ ጫናው እንደመጀመሪያዎቹ ደቂቃዎች አይደለም ግን ፋቢኒዮ ይህን እንደሚያሻሽል ምንም ጥርጥር የለውም ፍሬንታሻ ማቨርጅል ቫንዳይክ በግንባር ገጨ ክርስቲያኖ ሮናልዶ የመለሰው ኳስ አሮዋን ቤሳካ
ዩናይትድን ካቻምና በ50 ሚሊዮን ፓውንድ ከክሪስታል ፓላስ ከደቡብ ለንደን ቡድን የተቀላቀለው አሮዋ ቢሳካ ምናልባትም የዲያጎ ዳሎ ብቃት እያደር በጨመሩ ተከትሎ ምናልባት በዩናይትድ ቤት ካሪድሜ ያለው አይመስልም። አሁንም ተሻማ ብሩኖ ፈርናንዴስ ኳሱን አወጣ። ብሩኖ አወጣ። ክርስቲያኖ መልሶ ዶኒ ቫንደቤክ። ዶኒ ቫንደቤክ ኳሱን መለሰ አንቶኒ ማርሲያል። አዎ ጥፋት ቨርጅል ቫንዳይክ አንቶኒ ማርሲያል ላይ ጥፋት ሰርቷል። አንቶኒ ማርሲያል ላይ ነው ጥፋት የሰራው። በአሁኑ ሰዓት ደጋፊዎቹን ተነሱ ከጎናችን ሆኖ የሚል መልእክት እያስተላለፈ ነው አንቶኒ ማርሻል። ስሜቱ ጥሩ ይመስላል። ዛሬ ስ አንቶኒ ጆርዳን ማርሲያል ዛሬ የተለየ ነው። ምናልባትም የፕሬስ ሲዘኑን ማርሲያል እየተመለከተ ነው። በሞናኮ የ2014-15 ዓመት የተመለከት ነው። ማርሲያል የተመለከት ነው። ጆኒ ቫንደቤክ እጁን ዘርግቶ ነበር ለሱ ነው ኳሱን ያሰበው። የአሊሰን ብቃት ነው መደነቅ ያለበት በዚህ እንቅስቃሴ። ማንቸስተር ዩናይትድ ሌላ ጥሩ እድል አግኝተዋል። የማዕዘን ምት ጊዜውን የበለጠ ወደሚገፋበት ወደ መጠናቀቂያ የሚገፋበትን እድል አግኝተዋል። ይህን የማዕዘን ምት የሚመታው ሰው እዚህ ጋር ቶሎ እንደማይደርስ ተርጊስጠኛ ነገር አንቶኒ ማርሲያል የሚያውቀው ረጋ ብለው ነው ኳሱን ይዞለት እየሄደ ያለው። የአርገን ክሎፕና ኤሪክ ቴን ሃግን እየተመለከትን ነው። አንድ ደቂቃ ከአራት ሰከንድ ይቀራል። ዩናይትድ የመጀመሪያውን ድል ያሳካ ይሆን? ኤሪክ ቴን ሃግም ይህንን ሀገር ከረገጡ የመጀመሪያ ሶስት ነጥባቸው ሊሆን እነሆ 50 ሰከንድ ብቻ ቀርቷል። የአርገን ክሎፕም ጅማሪያቸው መልካም አይደለም። የዘንድሮ ጅማሮ ጥሩ አይደለም። ከፉልሃም ጋር አቻ፣ ከክሪስታል ፓላስ ጋር አቻ፣ ዛሬ ደግሞ ኦልድ ትራፎርድ ላይ ሽንፈትን የሚያስተናግዱ ከሆነ ከዚህ በኋላ ጭራ መከተል ነው የሚሆነው እንጂ ሚዛን ላይሆን ይችላል። ክርስቲያኖ ሮናልዶን ተነሳሉት። ክርስቲያኖ ሮናልዶን ማይክል ኦሊቨር ተነስ ብሎታል። በረዥሙን ያስጀመሩት ጨዋታ ነው። አሁንም ፍሬድ አረጋጋ። ድንቅ ውሳኔ ነው ፍሬድ ያደረገው ለብሩኖ ፈርናንዴዝ። ነገር ግን ብሩኖ ፈርናንዴዝ በዛሉ ጉልበቶች እስራኤል ሌላ ነገር ኳሱ የማንቸስተር ዩናይትድ ጓደኞቹ ጋር እንዲቆይ የማድረግ ውሳኔ ቢወስን የተሻለ ይመስለኛል። ምሳሌ ለፍሬድ ነበር ይህን ኳስ ማቀበል የነበረበት። ነገር ግን አሁንም ዩናይትዶች ትንፋሽ ሊሰበሰቡበት እንደዚህ አይነት ውሳኔዎች እስራኤል ብዙ ቡድኖችን ዋጋ ሲያስከፍል እናስታውሳለን። በተለይ ጄራርድ ሁዬ የፈረንሳይ ብሔራዊ ቡድን ከዓለም ዋንጫ በቀረበት ዓመት በቡልጋሪያ ተሸንፈው ከዓለም ዋንጫ በቀረበት ዓመት ቅጣት ምት አግኝተው ዴቪድ ጂኖላ በቀጥታ ስለመታው ነው ቅጣት ምቱ የቡልጋሪያ ተጫዋቾች አግኝተው ጎል ያስቆጠረብን የሚል ነገር ይነሳል። ብዙ ለጓደኛው ሰጥቶት ቢሆን ሰዓቱ ተጠናቋል። ተጠናቀቀ። ኦልድ ትራፎርድ ላይ ኤሪክ ተናክ የመጀመሪያውን ሶስት ነጥብ ኦልድ ትራፎርድ ላይ አሳኩ። 10,000 ደጋፊዎች ብሌዘርስን ይቃወማሉ ተብሎ ምናልባትም ይቋረጣል ተብሎ ታሰበው ጨዋታ ማንቸስተር ዩናይትድ ዩናይትድ ሶስት ነጥብን አሳካ። ግሎሪ ማን ዩናይትድ ኦልድ ትራፎርድ ላይ ስትራትፎርድ ላይ እየተዘመረ ይገኛል። አሁን ጀደን ሳንቾ እና ሳርቾና ማርከስ ራሽፎርድ ጎሎቹን ያስቆጠሩ የርገን ክሎፕ በ2023 እስካሁን ድረስ ሶስት ነጥብ ማሳካታቸው ሚሊሻ በጣም አስገራሚ ነው። ለየርገን ክሎፕ ቡድን ማግኘት ከነበረባቸው 9 ነጥብ ያገኙት 2 ነጥብ ብቻ ነው። በጣም መጥፎ አጀማመር ነው የጀመሩት የየርገን ክሎፕ። የተጫዋቾች ጉዳት ኑኔዝ ቀይ ካርድ ኑኔዝ በዚህ ጨዋታ ቢኖር አንድ ነገር ሊጨምር እንደሚችል ምንም ጥርጥር የለውም። እሱም በቀይ ካርድ ማጣታቸው ጎርቶታል። ግን የማንቸስተር ዩናይትድ ደግሞ የጨዋታው የኤሪክ ቴን ሃግ የጨዋታው ፕላን ሜዳ ላይ የነበራቸው ቡድኑን የመከላከል ለማጠናከር የሚወስኑት ውሳኔዎች ማጥቃቱን ለማሻሻል በረፍት ሰዓት ወስነው የገቡት ውሳኔያቸው እያንዳንዱ የኤሪክ ቴን ሃግ ውሳኔና የተጫዋቾቹ ፍላጎት ባለፉት 2 ጨዋታዎች ያልነበረ ተነሳሽነት በማንቸስተር ዩናይትድ ተጫዋቾች ላይ ተመልክተናል። እና እንደዚህ አይነት ነገሮች የተጫዋቾች የመጀመሪያ አሰላለፍ ውሳኔያቸው በራሱ ማንቸስተር ዩናይትድን ለስኬት አብቅቶታል ብዬ አምናለሁ። እኔ እስራኤል እንግዲህ ባለፉት ጨዋታዎች
በቋሚ አስተላለፍ ያልጀመረው ማሌሺያ በጣም ጥሩ 90 ደቂቃን ያሳለፈው ዲጎ ዳሎት በጣም ጥሩ ነበር ተቀይሮ እስኪውጣ ድረስ በጣም አስገራሚ ጊዜ ነው የነበረው ሜዳ ላይ ቆይታ ሊያንድሮ ማርቲኒዝ እና ራፋኤል ቫራን ምናልባት የመጀመሪያ ምርጫዎቻቸው ሊሆኑ እንደሚችሉ ፍንጭ የሰጠ እንግዲህ ሲቀመጥ ያምርበታል ያሉትም ማጋይል ጊዜ ተቀምጦ ሊያዩት ይችላሉ። በጣም ጥሩ ተነሳሽነት የነበረው ማንቸስተር ዩናይትድ ነው የተመለከትነው። መልሶ ማጥቃቶቹ አደገኛ ናቸው። ጎል አስቆጥረውበታል። በመከላከሉ የተዋሃደ ሁሉም ተጫዋቾች በጋራ ዋጋ የሚከፍሉበት አይነት ኮምፓክት የሆነ መከላከል ነው የተመለከትነው። አንቶኒ ማርሻል ዘመኑ የመጣ ይመስላል። አሰልጣኙ ምንጥለውበታል። በቋሚ አሰላለፍ ያልጀመረበት ምክንያት ምናልባት የማች ፊትነስ ጉዳይ መስለኛል ከጉዳት ከመምጣቱ ጋር በተያያዘ። ከዚህ በኋላ በቋሚ አሰላለፍ ልንመለከተው እንችላለን። ያሳየው ፐርፎርማንስ ድንቅ ነው። አጠቃላይ ማንቸስተር ዩናይትድ ከዚህ ጨዋታ 3 ነጥብ በቀላሉ ሊቨርፑል ያሸንፈዋል ተብሎ ሲነገርበት ከነበረውና ባለፉት አመታት የርገን ክሎፕ ቡድን እንግዲህ ባለፈው አመት 9 ጎል ያስቆጠረበት ቡድን መሆኑን ስታስብ ጥሩ መነሳት ለማንቸስተር ዩናይትድ ሊሆን ይችላል። ውድድሩ ገና ነው። አሁንም የርገን ክሎፕ ቡድን ጊዜ ያለው በደም ጥራት ያላቸው ተጫዋቾች አሉ። ትልቅ አሰልጣኝ እጅ ላይ ያለ ቡድን ነው። አሁንም የሚነሳ ቡድን እንደሆነ መጠራጠር አይቻልም። ግን ጥሩ በተለያዩ ቁድ የተለያዩ ታክቲካል ተለዋዋጭነት የተመለከተንበት ጥሩ 90 ደቂቃ ነው ማለት ይቻላል። ተጠባቂው ጨዋታ አዎ አርባቶቻችንን አስተያየት በስተመጨረሻ እናንሳና ምናጠናቀቅ ይሆናል። አርባቶቻችን አስተያየቶች አሉ አይደል? ለምሳ በርካታ አስተያየቶች ነው እየደረሱ ነው ያሉት። ሰላማችሁ ይብዛ። ባቢ ነኝ ከቦቆጂ። ፈጣሪ ምን ይሳናል? ማንቺ ያሸነፈ ማመን አልቻልኩም ብሎናል። ግሎሪ ግሎሪ ማን ዩናይትድ በቃሉ ደስታ ነኝ። ማንቸስተር ዩናይትድ ሁለላንድ ሊቨርፑልን ያሸንፋል ብሎ ገምቶ ነበር፣ ሳክቶለታል። ደቂቃውን ብትይዝም ሲያልቅ ማመድ ሳላ ካስቆጠረ በኋላ ነው አስተያየቱ የተላከልን። በእርግጥ ያው ምንም አይነት ተጨማሪ ጎል አልገባበት። ሰላም ሰላም አራት ሶስት ሶስቶች ሚሊሻና አስሩ እንኳን ደህና መጣችሁ። ሊቨርፑሎች የተጎዱባቸው ተጫዋቾች አለማግኘታቸው በጣም የጎዳቸው ይመስለኛል። ይሁን እንጂ ሊቨርፑል ወደ ሪትማቸው መግባት አልቻሉም። መልካም እድል ለሊቨርፑል ይሁን። ሰአዳ ነኝ ከጦር ኃይሎች ይውላል ነበር ያው